بالتهيئنا بكمنك تنام رسواج بذنالك العقص بذاكين وكلتي عرفة أننا تطفى بمضمسنا إلى مسكناتنا كدس بيتك السيارات تتلقوا المنفقات قال وعدينا متراتي على الوشن بروم دي بيتك السيارة المسادة بمادرك يكترنا يترجع لك كوميديا الشبنين ويسر سعاد كوميديا لكاوت الله يكاكشنا بدريات رات كوميديا ترتها بسود رايل انكيب وقام تزربان الناس بيتك السيارة ولم يدد أماتي اللون سلطاوي النعج بكت سراء بالدرجة جدا مكت يميس جرى سراء بالفرم أسفل لاجي بورو إجابة تتسيناتو يلمات مطوشن أكرينا تكرين تجابلنا يوصل من تكوين كبيتة كريسيان سراء النعج كمانسار يميات أنا أكرا سلطاتو كل من استلارا ككتا ما استراتو يدارا يزو تامرا لكي كسراوشن علي لجنم ጉዳዮች የተረጋገረ የሚያስፈጽም ኮሚቴ ተሰይሞ ወደ ስራ እንዲገባ የተደረገ ሲሆን አመርቂ ስራዎችም ታይተውበታል። የአመራር ብቃት ለማሳደግና ዘመኑን የዋጀ ስራ ስርዓትን በመዘርጋት በሁሉም ዘርፍ የተገነባች ቤተክርስቲያን ለትውልድ ማስተላለፍ ዓላማ በማድረግ የአስር ዓመት ስልታዊ እቅድ አተገባበር የቅድ አዘጋጀትና አጠራረብ የሪፖርት አጠራረብ የመረጃ አደረጃጀትና አያያዝ የስብከተ ወንጌል አገልግሎትና አሰጣጥን ተደራሽነቱ ውጤታማ የሚሆንበት ተደራሽነት የሰነድ ውጤቱ ስርዓተ ትምህርት የአተገባበር በተመለከተ በዋና መስሪያ ቤቱ ደረጃ የተሰጡ ስልጠናዎችን የወረዱ መመሪያዎችን ተግባራዊ እንዲሆኑ አስፈላጊው ዝግጅት ምዕራፍ ስራዎችን ተከናውኗል። ሀገራዊ ምክክር ኮሚሽን እንደተመለከተ ሀገር ስብከታችን ለሀገር በሚቀርባቸው በሚመከርባቸው ለቤተ ክርስቲያን ይጠቅማሉ ያላቸውን አጀንዳዎች በክልል ደረጃ ህዝበ ክርስቲያን ተወካዮችን ባሳተፈ መልኩ በቅርጽ ለኮሚሽኑ በጽሁፍ እንዲቀርብ ተደርጓል። በ2015 ለ2016 በጀት ዓመትም ሀገር ስብከቱ በ3 ዞኖች በሚገኙ ወረዳዎችን በማቋቋም ይወረዳ ወሉ ሁሉ ወረዳ በከፊልና በከማይዞኑ የደብረ ኃይል ቅዱስ ገብርኤል ጨምሮ ሁሉም አብያተ ክርስቲያናት የዘመኑበት ተሞልቷል። በጀት ዓመቱ ሀገር ስብከታችን የሚተዳደሩ በወራ ወረዳ በአብርሃም ወረዳ የተክነትም በሚገኙ 15 መጫ ጣቢያዎችን ስራዎች ተፈጽመዋል። በማይከል ደረጃ ተዘጋጅቶ የተሰራጨው የሰንበት ትምህርት ቤት ማስተማሪያ መጽሐፍ በሀገር ስብከታችን ባሉ ሰንበት ትምህርት ቤቶች ማደራጃ ተግባራዊ ለማድረግ በሀገር ስብከቱ የአንድነት ጉባኤና ከሚመለከታቸው አካላት ጋር በመነጋገር አስፈላጊውን ዝግጅት ተደርጎ ወደ ትግበራ ተገብቷል። በአጠቃላይ ሀገረ ስብከታችን በ2015 ዓመት በጀት ዓመት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት 35% 853,359.56 ገቢ ያደረገ ሲሆን በ2015 ለ2016 በጀት ዓመት ግን 1,336,944 ብር ገቢ አድርጓል። ከአምናው ጋር ሲነጻጸር በብልጫ 483,584.44 ብር ብልጫ አስመዝግቧል። አጠቃላይ ሀገረ ስብከቱ ዘርፈ ብዙ ስራዎችን ለመስራት ከክፍሎች በቃለ አዋጁ መሰረት ሰጣቸውን ተግባርና ለብሎ የሚገባ መወጣት የቤተክርስቲያኑ መንፈሳዊ ልማታዊ ተልዕኮ በመተግበር እንዳሉ ደጋፊ የሆኑ ትክክል እየደረገ ይገኛል። በመጨረሻም ሀገር ስብከታችን በበጀት ዓመቱ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ከ135% ያስገባንበትን ስሊፕ 1,336,944 የያዘውን ሲልብ ብፁዕ አባታችን አቡነ ሩፋኤል የሀገረ ስብከታችን ሊቀ ጳጳስ ለብፁዕ ቅዱስ አባታችን እንዲያስረክቡልኝ በታላቅ ትህትና ጠይቃለሁ። ስብሐት ለእግዚአብሔር።